በትላንትና ዕለት በዚሁ አዲስ አበባ የተጀመረውን የቱሪዝም እና ሆስፒታሊቲ አውደራይን የተመለከተ ነው። የቱሪዝም ዘርፍ እንግዲህ በጣም ትኩረት ከተሰጣቸው ጉዳዮች ዋና ዋና ተብለው ከተያዙ አምስት ጉዳዮች መካከል አንዱ ነው። የሀገር ኢኮኖሚን ሊያነቃቃ ይችላል፣ ሊያሳድጋ ይችላል ተብለው የሚታመኑ ማለት ነው። አዎ፣ እንግዲህ የቱሪዝም ዘርፉ ሀገራችን ኢትዮጵያ በርካታ የቱሪዝም መስህብ የሚሆኑ በርካታ ስፍራዎች ቢኖራትም እነዛን መስህቦች ተጠቅመን ከቱሪዝም ማግኘት ያለብንን በሚገባው ማግኘት እንዳልቻልን ይነሳል በተደጋጋሚ እና እዚህ ላይ መስራት እንደሚያስፈልግ ስራዎች መሰራት እንዳለባቸው በተደጋጋሚ በባለሙያዎችም የዘርፉ ባለሙያዎችም ያነሳሉ እና አሁን ላይ እንግዲህ የተለያዩ መነቃቃቶች እየታዩ ነው የሚገኙ። የተለያዩ ስራዎች እየተሰሩ ናቸው። ትላንትና የተከፈተው የአውደ ርዕይም የዚሁ አንዱ አካል ሆኖ ሰዎች እንዲያውቁት ኢትዮጵያ ምን ሀብት አላት፣ የት ምን አይነት የቱሪዝም መዳረሻዎች አሏት፣ እነዚህን ያሉትን ነገር በአንድ ቦታ ላይ ማየት እንዲችሉ ተደርጎ ታስቦ የተከፈተ ነውና ይሄ ጥሩ እንደ አጋጣሚ እንደሆነ ይታያል። አዎ፣ ከዚሁ ጋር በተያያዘ ከቱሪዝም ሚኒስቴር የቱሪዝም ፕሮሞሽን ስራ አስፈጻሚ የሆኑት አቶ ይስፋልኝ ሀብቴ አጠገባችን ነው የሚገኙት። እንግዳችን ስለመጡ እናመሰግናለን። ስለጋበዛችሁኝ አመሰግናለሁ። እሺ፣ እንግዲህ እንደተከታተሉትም በነበረን ዝግጅት እንዲሁም ደግሞ በትላንትናው ዕለትም የተከፈተው አውደ ርዕይ አለና ይህ አውደ ርዕይ የቆይታውን ጊዜ ሁለት ደግሞ የትኞቹ አካላት ነው እየተሳተፉ ያሉት ከሚለው ጀምር። እሺ፣ አመሰግናለሁ። የኤግዚቢሽን የሚቆየው ከመስከረም 29 እስከ ጥቅምት 28 ለአንድ ወር የሚቆይ ኤግዚቢሽን ነው። እዚህ ኤግዚቢሽን ላይ በርካታ ባለድርሻ አካላት ተሳትፎ አድርገዋል። በተለይ በቱሪዝም ዘርፍ ላይ ቀጥተኛ ተዋናይ የሆኑና በተለያዩ አገልግሎቶች ለቱሪስቶች የሚያቀርቡ ደግሞ የመስህብ ስፍራዎች፣ እነዚህ ሁሉ ባካተተ መልኩ የተለያዩ ባለድርሻ አካላት እዚህ ላይ ተሳትፎ አድርገዋል። ለአብነት ያህል ለመጥቀስ ክልሎች በሚባል ደረጃ ሁሉም ክልሎች የራሳቸው የተለያየ አቅም ስላላቸው ከዚህ አንጻር እነዚ አቅሞችን ማሳየት የሚችሉበትን አንድ አማራጭ ነበራቸውና አንዱ የተሳተፉት ክልሎች ናቸው። ሁለተኛ የተሳተፉት ደግሞ የአስጎብኝ ድርጅቶች የምንላቸው በተለይ ኢትዮጵያን በዓለም ገበያ ላይ በሰፊው የሚሸጡ የሚያስተዋውቁ እነዚህ አካላት ስለሆኑ እነዚህን የራሳቸው ተሳትፎ እንዲኖራቸው ለማድረግ ተችሏል። በሶስተኛ ደረጃ ደግሞ የሙያ ማህበራት የምንላቸው አሉ። በተለይ ዘርፉን ወክለው የተለያዩ የማማከር አገልግሎት፣ የድጋፍ አገልግሎት የሚሰጡ እነዚህ ማህበራት አሉ። ስለዚህ እነዚህ የአስጎብኝ ድርጅቶች ማህበራት፣ የሆቴል ማህበራት እንደዚሁም የግል አስጎብኝ ድርጅቶች እዚህ ላይ ተሳትፎ አድርገዋል። ያ ብቻ አይደለም። በተለይ አሁን የዘመኑ የቴክኖሎጂ ዘመን ስለሆነ ጉዞ ላይ መሰረት ያደረጉ የቴክኖሎጂ ካምፓኒዎች በየቀኑ ይፈጠራሉና ስለዚህ እነዛ ነገሮች ደግሞ በሰፊው ለማስተዋወቅ እንዲቻል የቴክኖሎጂ አቅርቦቶችም እዚህ ላይ ተሳትፎ አድርገዋል። እንዲሁም ደግሞ ሚዲያዎች ያው እዚህ ላይ ያላቸው ተሳትፎ ትልቅ እንደሆነ ሁሉም ያምንበት ነው። ስለዚህ ከዚህ አንጻር ሚዲያዎችም ተሳትፎ ያደረጉበት ባጭሩ የመንግስትም የግልም እንደዚሁ ደግሞ የማህበራት በጋራ አንድ ላይ ሆነው ያዘጋጁት ኤግዚቢሽን ስለሆነ ከዚህ አንጻር ሙሉ በሚባል ደረጃ የተለያዩ ባለድርሻ አካላት እዚህ ተሳትፎ ነበራቸው ማለት ነው። አዎ፣ ቀደም ሲል ለመነካካት ሞክረናል የተወሰነውን ነገር፣ ግን ይበልጥ አጽንኦት እንዲሰጡበት ሀገራችን ኢትዮጵያ በርካታ የቱሪዝም መዳረሻ ስፍራዎች አሏት። ነገር ግን እነዚህን ስፍራዎች ከማስተዋወቅ አኳያ ትልቅ ክፍተት እንዳለ ይታመናል እና መሰል አውደ ርዕዮች ለዚህ ምን አይነት አስተዋጽኦ ይኖሯቸዋል? በተለይ ትላንት የተከፈተው ይሄ አውደ ርዕይ ለዚህ ምን አይነት አስተዋጽኦ ይኖረዋል? እንግዲህ አንተም እንደገለጽከው ኢትዮጵያን እንግዲህ በዓለም ደረጃ በጣም ትልቅ አቅም አላቸው ተብሎ በቱሪዝም ዘርፍ ከሚጠሩ ሀገራት ምናልባት ቅድሚያ መውሰድ የምትችል ሀገር ናት። ግን ከዚህ አንጻር ግን በተለይ ዓለም አቀፍ ገበያ ላይ ደግሞ ስናይ እንኳን ኢትዮጵያ ውስጥ ያሉ መስህቦች ይቅርና ኢትዮጵያ የምትለው ሀገር እንኳን የት አካባቢ እንደሆነች የማያውቅ ብዙ የዓለም ተሳታፊዎች አሉ። እንደዚሁም ደግሞ የሀገር ውስጥ ቢሆን እንኳን የቱ መስህቦች የቱ አካባቢ የሚለው ደግሞ በሰፊው የግንዛቤ ክፍተት አለ። ስለዚህ ከዚህ አንጻር እንግዲህ እነዚህ አውደ ርዕዮች መዘጋጀታቸው አንደኛ የተሳትፎ የሚያደርጉ አካላት በተለይ አዲስ አበባ ላይ እንግዲህ የምታውቁት የዲፕሎማቲክ ማህበረሰብ ሰፊ ያሉበት ከተማ ናት። ስለዚህ ከዚህ አንጻር አውደ ርዕይ መጥተው ይጎበኛሉ የሚል ታሳቢ ይደረጋልና ከዚህ አንጻር ስለዚህ አንዱ ተሳትፎ ማሳደጊያ መንገድ እነዚህ የውጭ ሀገራት ዜጎች ኢትዮጵያ ውስጥ ያሉት ይህንን ሙዚየም በማየት እዚህ ኤግዚቢሽኑ በማየት በመሳተፍ
ማስተዋወቅ እንድችልበት የሚያደርግ አማራጭ ይፈጥራል። እንደዚሁም ደግሞ በተለይ ህፃናት ደግሞ ታሳቢ ያደረጉ ነገሮች ኤግዚቢሽን ላይ ዲስፕሌይ ለማድረግ ተሞክሯል። ስለዚህ ከዚህ አንፃር የመጪው ትውልዶች በተለይ አገራቸውን አውቀው እንዲሸጡ እንዲያስተዋውቁ ለማድረግ የሚያስችሉ ነገሮች እዛ ላይ ታሳቢ ተደርጓልና ስለዚህ አጠቃላይ ኢትዮጵያን ባጭሩ በትንሽ ቦታ ላይ ውስን በሆነ ቦታ ላይ ምን እንደምትመስል ማስተዋወቅ የተቻለበት ኤግዚቢሽን ነው። ስለዚህ ከዚህ አንፃር እነዚህ አይነት መሰል ኤግዚቢሽኖች በተለያዩ አካባቢዎች መደረጋቸውን ኢትዮጵያ ውስጥ ያሉት አዳዲስ ደግሞ የመስህብ ሀብቶች በተለይ ሌላ ሰው ማያቃቸው ግን ትልቅ አቅም ያላቸው አሉ። አሁን ገበታ ለሀገር ገበታ ለትውልድ ምላቸው ፕሮጀክቶች ከዚህ በፊት ማንንም ማያቃቸው ነበር ግን አሁን መተዋወቅ ጀምሯል። ምክንያቱም ለምቷል በሰፊው ደግሞ የመተዋወቅ ስራዎች ደግሞ መሰራት አለባቸው። ስለዚህ ከዚህ አንፃር ኢትዮጵያ ውስጥ በተለያየ አካባቢ የሚገኙ መስህብ ስፍራዎችን በቂ ተደራሽነት እንዲኖራቸውና እንደዚህ ደግሞ ሰው ደግሞ ግንዛቤ እንዲኖር በማድረግ በዛ ልክ ያለው የግንዛቤ ክፍተትም የፕሮሞሽንም ክፍተትም በሂደት የሚደፍንበትና የሚያስተካክልበት አማራጭ መፍትሄ ይሆናል ማለት ነው። መልካም እንግዲህ በዚህ በአውደራዩ ላይ የተለያዩ ክልሎች በተለይ ያላቸውን የቱሪዝም ሀብት ምንድነው የሚለውን እንዲያስተዋውቁ ቀርቧል ብለዋልና እንደ ኢትዮጵያ ደግሞ ያው ክልሎች በጋራ ኢትዮጵያን ስለሚወክሉ ዋናውና ቀረው ምንላቸው በዚህ አውደራዩ ላይ ምንድናቸው ማሳያዎቹ? እንግዲህ በዚህ አውደራዩ ላይ ቀረበው በዋናነት ኢትዮጵያ ዓለም ላይ እንዴት ትገለጻለች የሚለው ዋናው የኤግዚቢሽኑ አካል ነው። ይሄን ስንል እንግዲህ ኢትዮጵያን የምናስተዋውቅበት ምድረ ቀደምት የሚባል ብራንድ አለን። ይሄ ብራንድ ማለት ኢትዮጵያን ከሌላ ሀገራት ለየት የሚያደርጋትና በቀላሉ ቱሪስቶች ያንን ለማየት የሚመጡበት ምክንያት ሆኖ የሚገለጽ ነው። ስለዚህ ከዚህ አንፃር ኤግዚቢሽኑ ላይ በተለይ ያቀረቡት የኢትዮጵያ ውስጥ ብቻ የሚገኙ ነገሮችን በሰፊው ኢንፋሳይዝ ተደረገው እዛ ላይ ቀርቧል። ለምሳሌ የቡና መገኛና ስለዚህ የቡና ተክልም ጨምሮ የቡና አፈላሉ ስነ ስርዓት በሙሉ እዛ ላይ ለማሳየት ተችሏል። እንደዚሁም ደግሞ ኢትዮጵያ ሌላ መታወቅበት ደግሞ ብርቅዬ የሆኑ አዋፍት የዱን እንስሳት አላት። ስለዚህ እነዛ ነገሮች እዛ ላይ እንዲታዩ ተደርጓል። እንደዚሁም ደግሞ በተለይ አባይ ወንዝ መነሻናት ብለን እናምናለን። ስለዚህ ከዚህ አንፃር የአባይ ተፋሰስ የመነሻ እንደሆነች እንዴት እንደሚያሳይ አድርገናል። ያ ብቻ ሳይሆን በሰፊው ደግሞ ዓለም እንደው በደም የሚያቀን ኢትዮጵያ የሰው ልጆች መገኛ ስለሆነች ስለዚህ እነዚህ ነገሮችን በአንድ አካባቢ ለማሳየት ጥረት የተደረገበት ነው። ኦፍ ኮርስ ክልሎች ደግሞ እሱ ብቻ ላይ የሚወሰኑ አይደሉም። በተለይ በአሁኑ ሰዓት ቱሪስቶች በብዛት የሚፈልጓቸው ኩነቶች አሉ። ስለዚህ እነዛ ኩነቶች የሚገኙት ክልሎች አካባቢ ነው። ስለዚህ ክልሎች የተለያዩ አይነት ኩነቶቻቸው እንደሚመስል አኗኗራቸው እንደሚመስል የምግብ አቅርቦታቸው እንደሚመስል አጠቃላይ እዛ አካባቢ ሲሄድ ከሌላው ጋር በተለየ ምን የተለየ ነገር አላቸው ምን ለቱሪስት የሚያቀርቡት ነገር አላቸው የሚለው ነገር ላይ ጠቀል ባለ መንገድ ኢትዮጵያ በሚገልጽ ሁኔታ አንድ ላይ እዚ ላይ እንዲያቀርቡ ተደርጓል ያስተዋውቁም ይገኛሉ። አው ምናልባት ይሄ አውደሪ ያው ውስን ሰዎች ናቸው ሊያዩት የሚችሉት የተወሰኑ በተለይ አዲስ አበባ አካባቢ ያሉ ከዛም መጡ እዚው አካባቢ የተገኙ ሰዎች ሊያዩት ይችላሉ። ነገር ግን ይሄ ቱሪዝሙን ዘርፍ ከማስተዋወቁ አኳያ አሁን ላይ ጥሩ እድሎች መጥተዋል። ይሄ የዲጂታሉ ዓለም በተለይ ማህበራዊ ሚዲያ የምንላቸው በርካታ ወደ ዲጂታሉ ዓለም ከገባን ጥሩ አማራጭ እንደሚሆን ይታወቃልና ሰዎች በያሉበት በራሳቸው እጃቸው ላይ ባለው ነገር ማስተዋወቅ እንዲችሉ ማድረግ ይቻላል። ከዚህ አንጻር እናንተ ምን እየሰራችሁ ነው? እያየን ስለሆነ ሌሎች ሀገራት በሄዱበት ግለሰቦች አንስተው ለዓለም ያስተዋውቃሉና በዛ ምክንያት እንግዲህ የመታየት እድሉ ሰፊ ነው። በእናንተ በኩል ይሄንን ከመጠቀም አኳያ ምን ስራ እየሰራችሁ ነው? አዎ እንግዲህ ኤግዚቢሽኑ በሁለት መንገድ ነው ለህዝብ ተደራሽ የሆነው። አንደኛው መንገድ እንዳልኳችሁ ጊዜ ኖሯቸው ቦታው ተመቻችቶላቸው ማየት የሚችሉ አካላት ኤግዚቢሽኑ መጥተው በአካል እንዲጎበኙ እናበረታታለን። ነገር ግን እንደተባለው ሁሉም አካላት እዛ ላይ ተገኝተው ማየት የሚችሉበትን አማራጭ የለም። ስለዚህ አማራጭ የሆነ ማስታወቂያ መንገዶችን ማመቻቸት ያስፈልጋል። ስለዚህ ከዚህ አንጻር የቱሪዝም ሚኒስቴር የራሱ የሆነ ዌብሳይት አለው። ስለዚህ እንደዛ ዌብሳይት ላይ የዩቲዩብ ቻናሎች አሉን፣ የትዊተር ቻናል አለን፣ የፌስቡክ ቻናል አለን፣ የቴሌግራም ቻናል አለን። አጠቃላይ የማህበራዊ ሚዲያ ላይ የምንሰራቸው ስራዎች አሉ። ያ ብቻ ሳይሆን በእኛ ብቻ ደግሞ የታጠረ ሳይሆን የውጭ የኢትዮጵያ ኤምባሲዎች በውጭ ያሉትም ጭምር በተለያዩ ማህበራዊ ሚዲያዎችን ያስተዋወቁት ነው ይሄን ኤግዚቢሽን።
እንደዚሁም ደግሞ ሚዲያዎች አሉ በያቻለሁ ዲጂታል ሚዲያዎችም ጨምሮ ማለት ነው። ስለዚህ ከዚህ አንፃር በፎቶ በቪዲዮ እንደዚሁም ያላችሁ ኤክስፒሪንስ ደግሞ ሌላው ሼር በማድረግ ስልካቸውም ተጠቅመው ሌሎች ማፋራታቸው ተጠቅመው ያላችሁን ትክክለኛ ስሜት የተሰማቸውን ሁኔታን ለዓለምና ለኛ ለዚህዎቻችን ማስተዋወቅበት የሚችሉበትን ዘመናዊ አማራጮችንም እንደዚሁም ደግሞ እንዳልኳችሁ ደግሞ ያካል ምልከታንም ጭምር ታሳቢ ተደርጎ ፕሮሞት ይደረግ ይገኛል ማለት ነው። መልካም ከቱሪዝም ሚኒስቴር አቶ ይስፋልኝ ሀብቴ የቱሪዝም ፕሮሞሽን ስራ አስፈጻሚ እዚህ ስቱዲዮ መጥተው ሰፋ ያለ ማብራሪያ ስለሰጡና መሰግናለን። መልካም ቀን ይሁንልዎት። አመሰግናለሁ።